ሰላም ጤና ይስጥልኝ ውድ 12ኛ ክፍል ተማሪዎች፣ ለዛሬ ደግሞ ሁለት ጥያቄዎችን ይዤላችሁ ቀርቤያለሁ። የመጀመሪያው እንግዲህ ምንድነው የሚለን f of x which is equal to 6x over x plus a ቢሆን if f derivative of a which is equal to 1 ቢሆን የa value ስንት ይሆናል ነው። so the first of all the derivative the given function, the derivation of this function which is equal to 6s derivative without derivative minus 6x without derivative and x plus a derivative over x plus a the whole square። በዚች ህግ መሰረት እንግዲህ a over b በተደጋጋሚ ያይተን ይመስለኛል። a over b ኮሸንት ፎርም ቢሆን የቼን ሩልን ወይም ደግሞ ማለት ነው። ስለዚህ derivative of the first and without derivative የመጀመሪያዋን derivative ሲባዛ ካለ derivative ማለት ሲቀነስ a ካለ derivative b ደግሞ ተራዋን derivative ትሆናለች ኦቨር ዲኖሚኔተሯ ስኩዌር ትደረጋለች። ሶሪ እሺ፣ በዚህ መሰረት ይሄ ይሆናል ማለት ነውና 6x derivative ሲሆን እንግዲህ 6 ብቻ ይሆናል። ይሄ እንዳለ derivative ስላልሆነ አስቀምጠናል። ማይነስ 6x እንዳለች ተውና እዚህ ጋር a is a constant number ኮንሲደር የምናደርገውና constant number derivative ሲሆን ያው 0 ስለሚሆን x derivative ስትሆን 1 ትሆናለች 6x ይሆናል ማለት ነው ኦቨር x plus a the whole square። እሺ እና እዚህ ከደረስን በኋላ ኤን ሰብስቲቲዩት እና 6x እና ማይነስ 6x እዚህ ጋር ካንስል ተሆንና ማድረግና 6a ኦቨር x plus a then f derivative of a ኤን ሰብስቲቲዩት ስናደርግ 6a x ቦታ ጋር a ስትሆን a plus a 2a ይሆናል ማለት ነው። ስንት ይሆናል ነው የተባልነው? 1 ስለዚህ 6a ኦቨር a plus a 2a ስኩዌር ሲሆን 4a ስኩዌር ይሆናል ማለት ነው። እና የመጨረሻ ውጤታችን a which is equal to 3 over 2። ቀጣዩ እና ሁለተኛዋ እና የመጨረሻ ሁለት ጥያቄ ነው ይዤላችሁ የመጣሁት ብያለሁኝ። f of x ይሄን ጊቨን ቢሰጠን g of 2 ደግሞ 1 ቢሆን derivative g of 2 ራሱ ደግሞ minus 8 ቢሆን then find the derivative of f of 2 derivative ውጤቱ ስንት ይሆናል ነው። እና ከላይ በሰራነው መሰረት ይሄን በኮሸንት ሩልስ መሰረት ስንሰራ ልክ እንደተለመደ ይችን ደሪቬት አደረግን። ከዛ ይሄ እንዳለ ከዛ ማይነስ ከዛ አሁን ደግሞ እቺ ደሪቬት ስለሆነች አሁን በተራዋ ደሪቬት አትሆንም። ከዛ ይችን ደሪቬት ማድረግ ሁለተኛው አሁንም ያው እዚህ ጋር ፕሮፐርቲውን አስቀምጫለሁ ኦቨር ዲኖሚኔተር ዘ ሆል ስኩዌር። እሺ አንድ ባንድ ስናይ እንግዲህ x ስኩዌር ደሪቬት ስትሆን 2x ትሆናለች። ይሄ ዊዛውት ደሪቬት ነው የተቀመጠው። ከዛ እዚህ ደግሞ እቺ ዊዛውት ደሪቬት ሆና እቺን ደሪቬት ስናደርግ ምንድነው የምትሆነው? 1 ደሪቬት ስትሆን 0 x ደሪቬት አሁን ደግሞ x ታይምስ g of x የሚላል እዚህ በፕሮዳክት ፎርም የቀረባለ ደግሞ በፕሮዳክት ፎርም ሲቀርብ ምንድነው የሚሆነው? እቺን ደሪቬት ማድረግ ሲባዛ የሁለተኛዋን ተርም ዊዛውት ደሪቬት ፕላስ አሁን ደግሞ ይችን ደሪቬት አናደርግም ዝም ብለን እናስቀምጥና በተራዋ ደግሞ እቺ ደሪቬት ትሆናለች ማለት ነው። ከኮሸንት ሩት በምንድነው የሚለየው? ይሄንኛው ምንድነው የሚሆነው? ፕላስ ነው የሚሆነው በሁለቱ መካከል። አካሄዳችን ግን አንድ አይነት ነው። ይሄን ደሪቬት አደረግን፣ ይሄ ደግሞ ዊዛውት ደሪቬት። አሁን ደግሞ በተራ ይቺ ደሪቬት አትሆንም፣ ይቺ ደሪቬት ትሆናለች። ግን መካከላቸው ያለው ምልክት ምንድነው? ፕላስ ነው። ቅድም ላይ ግን ማይነስ ነበር በኮሸንት ስናደርግ ማለት ነው። ያ ነው ልዩነቱ። እሺ ከዚያስ ያውና 2x ፕላስ ይችን አበዛናት ማለት 2x ታይምስ ዲስ 2x በ2x ይችን ስናበዛ 2x ስኩዌር g of x ማይነስ አሁን እቺ 0 ሆናለች አይደል? አንፈልጋት በx ስኩዌር። እቺ ደግሞ ደሪቬት ስለምትሆን 1 ስትሆን 1 ትሆናለች። ከዛስ በማን እናበዛታለን? በኤክስ ስኩዌር እናበዛታለን። ዝም ብለች እቺ 1 ስለምትሆን 1 ሶ ኤክስ ስኩዌር ማይነስ አይደለች እዚህ ማይነስ ኤክስ ስኩዌር። እሺ በማይነስ ኤክስ ስኩዌር እንደገና እንመጣና ደግሞ እቺን ስናበዛት ማይነስ ኤክስ ኪዩብድ ደሪቬቲቭ ኦፍ ጂ ኦፍ ኤክስ ይሆናል ኦቨር ዲስ። ከዚህ በኋላ ሰብስቲቲዩት እናደርጋለን አይደል? 2x አለን አሁን ያውና ይሄን ይመስላል ማለት ነው ስናስቀምጥ በመጨረሻ ላይ። እሺ ከዛ ደሪቬቲቭ ኦፍ እንግዲህ እንተካ ኤክስ ቦት
እስካሁን ድረስ ደሪቬቲቭ ኦፍ ኤፍ ኤክስ እያልን የመጣ ነው። ደሪቬቲቭ ኦፍ ኤፍ ኦፍ ቱ ቱን ኤክስ ቦታ ጋር ቱን ስናስገባ ደሪቬቲቭ ማለት ነው ይቺ ኤክስ በሁለት ትተካለች። ጂ ኦፍ ኤክስ ስንት ነበር የተባል ነው? ዋን አይደል? ይሄው ኤክስ እዚች ቱ ስኩዌር ስትሆን ቱ ስኩዌር ማይነስ እዚች ጋር ቱ ኪዩብድ ማይነስ ደሪቬቲቭ ኦፍ ጂ ኦፍ ኤክስ ስንት ነው? ደሪቬቲቭ ኦፍ ጂ ኦፍ ቱ ስንት ነው የተባል ነው? ማይነስ 8 አይደል? ማይነስ 8 ኦቨር እዚህም በኤክስ ፋንታ ከዚህ በኋላ በቃ 2 ታይምስ 2 4 ይሆናል። 2 ስኩዌር 4 ይሆናል። ታይምስ 1 ራሱ ነው የሚሆነው። እሺ እቺ ኪዩብድ ስትሆን ማይነስ 8 ትሆናለች። ማይነስ 8 ታይምስ 8 64 ኦቨር 9 72 ኦቨር 9 8 ይሆናል ማለት ነው። አመሰግናለሁ። ቻው